እንዴት አላችሁ ክብራትና ክብራን ተመልካቾቻችን ድሮና ዘንድሮአችን እነሆ ሳምንቱን ጠብቆ በቀጠሯችን መሰረት ተከስቷል የዛሬው ድሮና ዘንድሮአችን ሳምንት በቀጠሮ ከባሳደር ነው መሰረት ከአቶ ከበደ ቀጀላ ጋር የምናደርገው ሁለተኛ ክፍል ጭውውት አሁን ይቀጥላል በጭውውታችን በርካታ ቁም ነገሮችን ትዳስሳላችሁ ወይም ትገበያላችሁ ለናስባለን በባለፈው ሳምንት እንዳልናችሁ ዲሞክራሲ ለኢትዮጵያውያን ወይም ለአፍሪካውያን ያስፈልጋቸዋል ወይስ ደግሞ ዳቦ መቅደም ነው ያለበት በሚሉ ሐሳቦች ላይ እንዲሁም መነሻ ያደረግናቸውም ዛሬም እያዳበርናቸው የምንሄድ ይሆናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ተጋብዛችኋል ፈረያዘ ነገር ነበር በዬ ባልልሽም በዛን ጊዜ በነበረው አመለካከትና ግብለም ባያዝነው ነገር ዛሬ ሲገምተው በኋላ እኛ ያነሳነው ነገር ያፓ ይዞ መጥቷል ግጹን ለማስቀመጥ ማለት ነው አንዳንድ ጽሁፎችም በጄ ነበሩ እነዛ ሁሉ ማን ቁጭ በየሳቸው ያፓ ነው የሚሸቱት ማይሶልና ሸቱም እነዛ ነገሮች ማለት ነው በይፋ ለውጥ እንደምንፈልግ አሳየን ማለት ነው ቅስቀሳ ሲጨምራቸው እኛ ምንጣሉ ከዛ በኋላ ያለውን እንዴት አድርገን ነው እንትን እናስተካክለ ለሰውየስ ምን አልድጋፍ ነው እናሳቸው ደግሞ እንደወጡ ተቀውሞ ያዛቸው አሉ ይፋ ይፍመድነው ይባል ፋታ ማለት ነው ጀመሩበት ዘመን ነው ልጅ እንዳርካቸው ማለት እንዴት አድርገን እንደምንረዳቸው ይያል እሳቸውን ይዘንት ለማለት እሳቸውም እኛን መቀጠሩን መቅረብ አልፈለጉም ለምን ገሌ ማለት አልቻሉማ ብዙ ጥያቄዎች ናቸው ያሉት ከግራቀ እና እንግዲህ ያን ጊዜ ነው ለመናገር የኢትዮጵያ ፖለቲካ ግሯነታቸው ዘራቸው እንዲቀጥል በፈለገ ምን ነገር አለ በርግድ ባይሰሩበትም ባያዘጋጁትም አንድ ሁለተኛ ልዑል ራስ አስራተ ካሳ የሚመራ ቡድን ነበር ራስ አስራተ ካሳ ብዙ ድምጽ የማይሰማ ነገር ግን ገንዘብ አለ ዕውቀትም አላቸው ሰውዬው ምንም አለ ሚዲያውን ተቆጣጥረው ወደ እንትን ድብር ስልጣን የመጣት ፍላጎት ስለነበር ያ ሁሉ አለ ሁለት በይ ሶስተኛ ልጅ እንዳልካቸው አዲሶች ታምሮ የመጡ ከአሜሪካ ከእንግሊዝ ከውጭ የመጡ እንትሎች እነሱ ሁሉ ለመናገር ወገባቸው ገና ያልጠነከረ ነገር ግን ስልጣኑን አይፈልጉም ማንላቸው ሰዎችም ነበሩ ግን ወጥተው ደፍረው የንጉሱን እንትረክተው የነዛን ሁሉ ረክተው ነው ማለት የሚችል እንትን አልነበራቸው ስለዚህ ወደ አራት አምስት ቦታ ነበር የስልጣን እንትሎች ማለት ነው ወታደሩን አቅም አልገመገሙ እነዚህ ወታደሩን እንደ ተራ ነገር አለ አይደለም ተላላኪ እንደሚያደርጉ ነገር ለካራ ወታደሩ ተሳውቷል ጥርስ ያበቀለ ነው እና በዚህ ነው የተነገሩ እንትን ያለው ከዚህ ውስጥ እንግዲህ እንዳልኩሽ የነዚህ ሁሉ ጥላቻ እነዛ ጥላቻ ላይ ጥላቻ ላይ ነው በመሪ ላይ ተመሰረተ ጥላቻ ነው ወይ ፍርሃት ላይ ነው የሚለው ነገር እኔ አሁን አስቸጋሪ ነው እንዲህ ብዬ ለማለት ነው ግን እንደዚህ አይነት ሁኔታዎች ነበሩ እና እንግዲህ ምን መደረግ አለበት ያም አልሆነም ስለዚህ ንጉሱ ለማልተፈልጉ ማለት እንግዲህ እንዲወርቁ ይፈልግ እሳቸው ወጣ እንዲሁ የሚሉበት አቅም አልነበራቸው you know ማለ እርጅናውም አለ የታቀደ ነገር የላቸው ምን የላቸው እርግጥ አንድ ጊዜ ሞክረው ነበር ለውል ወሰንሰገድን እንት ለማድረግ ከዘገየ በኋላ በ64 ነው ጀመሩት አስዋሰም አልጋራሹ ማለት እሳቸው ስትሮክ ተደርገው ወደ እንግሊዝ ላይ ክብላ ከሄዱ በኋላ ሰው የደንገጥ አሉና ልዑል ራስ አስዋሰንን ማነው ወሰንሰገድን ቢሮ ከፍተው አማካሪዎች መድበው ምን አድርገው እዛ እንዲቀጥለው በትውስ ቱ ሌት በጣም የዘገየ ነገር ነው እና ልዑል ሰገድም ማነው ወሰንሰገድም ብዙ አልገፉበትም በጉዳዩ ማለት ነው እና ያሳዝናውን ለምን ወጣት ስለሆኑ ገፍተው ቢመጡ እንትን ቢሉ ይደገፉ ነበር ብዬ ገምታለሁ ያ ስራ ሊቀጥል የሚችልበት እድል ነበረው ትንሽ ግን ይሄም አልሆነም እና ከዛ በኋላ ምን መደረግ አለ እንግዲህ ወታደሩ ለምንድን ነው እንትን ማነው በሚል ነው እኛ ነገራችን ይዘን ወጣ ነው ልጅ ወታደሩም የአየር ኃይል ቅድም እንዳልኩ የአየር ኃይል አርሚ አቪዬሽን ምድር ጦር ክብር ዘበኛ አራተኛ ክፍለ ጦር አድርገን አንድ ኮሚቴ አቋቋምን ያ ኮሚቴ ሆነን ለመላ የሚያስፈልገውን ዝግጅት አደረግን መንግስት ለመቀየር ማለት ነው ከኛ ጋራ ከነበሩት ወታሹዎች ሁለቱ አራያ ፋንታና ባሻ አደሙ የሚባሉ ሁለት የአየር ወለድ አባላት ከኛ ይነጠሉና ሌሊቱን በሙሉ በእግራቸው ይጓዙና ቢሾፍቱ ድረስ ለአየር ወለዱ አዛዥ ሪፖርት ያደርጋል አየር ወለዱ አዛዥ ጧት ሲነጋ አየር ኃይል ኦሬዲ ቁጥጥር ስር አውለዋል
رانوي ولاي يا أوروبان من درد درب بس إنت لا إنت نادر قال من نادر قال أيار هاي المنكسة قتيل ما يصير بس إنت نادر إني عم ندله الدوكمنت نبر يا زجاجة دوكمنت بتشوف يعملوا مي بتن مثلا سرعة بالله بس زجاجة نبر نسون ما نلم أوروبان تنسون نزاين داي بتن إندا عبسر من في الدرج من ما رجال شالهم أوروك هذي بين كسر كسر جميله يا رزاق قاف مالتنا نائه نادر رجل ذا بس عرات نبره لو تنامت على رجاله بس عاصي ديسك بترسلوا عليه. تسرعتشو. آه، I think تلقونا قرأونا دموع مثلاً في فلكو نقصون نقص قروانة تاتشون نتاسرن زيارة نأكلو طرقة طرقة أبو طبيعة كوابي عند برجيت أورنا برزاء وصلنا تاسرنا عرات تاتشين معنا ككبر زنيا ولت مكونين هدايت نا مولا زجاجة نقص واقع يوم بالليل عندهم سارة كان برا نا جانوي من يارا قالو በታሰርን በሶስተኛው ቀን ለትና ጀነራል ታፈሰ ለማሚ ይባሉ የሳቸው እልፍኛ አስከርካይ ነበሩ ለኮሎኔል ሾሙ አለሳቸው አበበ እንደታሰሩ ማለት ነው እሳቸው መጡ ባንድ ጧት ቁርስ በልተን ጨርሰን ተጻሃይ ስንወግ መጡና ፈራን ታው እስቲ አሰጣቸው እስኞቹ ናሉ መጀመሪያ መኮንኖቹ እኛን ሁለታችን ማለት ነው ወጣንና ግርማዊ እንደታቸው አንድ ሁለት አለመዋል ፈግደዋል ምንድነው ماسفل لقاتشون نقر نقر ما يفتح من لقاتشوال برواتشوال إيشي أوكي عند أسر ديك عايزتون كبر جنرال تنقى غرين تنبال إني نادا عايزتون من عند قبال منتي عانت منتي منا نقري علي يوتاب نقر قال لنا عند أياك أكين كتوات أسرع ولد ساعت إس كمشتو أرع ساعت درس كان يقارن ديك وي أهو بنس عنت أهو ولدتين يا دموزاتين دايك وارد سوستنيا كدامي كدامي كل جزء كدامي كدامي فلو عند النتاتف عرتنيا بتعم كبتة تكونوا عرتنيا كنتوت نجيب مياك أربولين سووي بزات هاتشوا كقول تربو كسر هون بين تلاتم مرز لي مرزان سلام ميشيل ين ميكو تاتر يكمل الناس هون دي مادة بالين مثلا من أجراتشو ينو نلاس نلاتشو يبقى أنا اللي هالو نقرنا رجال تابسي تابسي يهدونا لجانو ينقروا جاجان فقدنا إلى الدو وما قستو متونا نو راتو وطان سلام تسلام نا يتأيكا اتشو تياكي بمو قرمو الناس اتشو فقدوال دسي بلا اتشو نا مسقنا اللي ليلاو فرد بيتي قربال اتشو طور فرد بيتي قواقو عمال طور فرد بيتي مسلو ساي تكبل نكبل اللي نكبل اللي ايش يهولو تفكر يمدن كش نقر እንጃ እቺን ከጧት 12 እስከ 4 ሰዓት ድረስ ይፈቀድናል ለመሰለሽ የሚበተኑ ጽሁፎችን ጽፋለንኛ ቅስቀሳ ማለት ነው በንጉሱ ላይ እኮ ነው የምንገል ቅስቀሳ አዎ እዛው ታስራቸው አዎ እና እንጽፋለን መጣ ታይፕ እንድታደርግ ነው እና ለምናገር ምን ቢሮአችን ነው እስር ቤታችን ታይፒስት አገባንኛ ታይፕራይተር ዛሬ በየቱ አሉት ግርማ ተክላይማት የሚባሉ ሰው እሳቸው ያስገቡልን አምን ኢማምራ ማብርከኛ ጋር ነው ኢማምራ ደግሞ ከዚህ ደሴ ይልካሉ ከዚህ ስዳሙ ይልካሉ ጅማ ይልካሉ ወለጋ ይልካሉ ተጻፈው ባሮ ባቶቡስ እየተበተነ ነው የሚከደው እወቁ ለውጥ አለ ለውጥ ምናምን ነው የሚልት መልወጥ አለበት የሚል አንዱ ውጤት በዛኑን አመት ሚያዚያ ወር ላይ አዲስ አበባን ያነቃለቀ ፍርአቱንም በእውነት ሼክ እንዲ ሼክ አደረገ አሁን የሚጠራ የሙስሊሞች ሰላማዊ ሰልፍ ነው ይባላል ከመቶ ሺህ በላይ ህዝብ ይወጣበት እና ለሙስሊሞች ይሄን አጋጣሚ ወደው ይሄም ደግሞ የተዘጋጀ ነው በዛ መልኩ እንዲሆን የተዘጋጀ ነው ትልቁ እንት ምንድነው ሰልፈኛው የታሰሩት አክቲቪስቶች እንዲፈቱ መኮንኖችና በታሽሞች እንዲፈቱ ከጊዮርጊስ ተሰብስበው ሄደው መከላከያ ሚኒስቴር እዛ ቆሙ መስበክራ ሰምተው ምን ብሎ ወረቀት በትሉን ብሎ እንዲዞሮ ነው እናንተ ሁለታችሁ ቁጭ ብላችሁ ባረጋችሁት አሁን ምንም ጥርጣሬ የለውም እኛ በዚህ ቀጥለን ፍሏን ልታጠባለን የሚደንቅሽ ነገር ፍሏን ልታጠብ ለምክር ነው ከ12 ሰዓት እስከ 2 እስከ 4 ሰዓት ድረስም ሰዎች ይመጣሉ ያነጋግሩናል ቄስ ይመጣል ይባረከናል ምን ያረግልና ማይደረግልን ነገር የለም መጣጥ ፈልገን ነው ምን ፈልገን የሚቀርብን ነገር የለም anyway ልክ እዛ አንድ ወር ተኩል እንደቆየን ጦር ፍርድ በደንብ ተቋቋመ ምን ተባለ ከዛ ወሰሉና ሚሊተሪ ፖሊስ
ሊልጽ ሃይስቶል አሁን የካስማን ጦራይሎች አው እዛ ፍሽ ጋር ብሎ ዘለ ወደ ለሶማ ብቻ ነው መታ እንጂ ግርግዳ ወደ 10 ሜትር ቁመት አለ ወደ ላይ ምንም መታ ነገር የለው እዛ ገባን እዛ ገብተን ቆየን ወር ሁለት ወር ጠያቂ መቼም ለነግርሽ አልችልም አገር ነው የሚጠይቀን የሚያቀንም የማያቀንም የሚጠይቀን ለምን እነዚህ ደፋሮች ናቸው የሚል ነገር ለነበረውና anyway አሁን መጨረሻ ላይ እንግዲህ አብሮን ከዶለቱትና ለበልሽ ከተንቀሳቀሱት አጥናፉ አባቴ ነበር ሻለቃ አጥናፉ አባቴ ነበር ሻለቃ ተፈራ ተክላብ ነበር ግርማ ዮሐንስ ፍትሁ የሚባል ነበር ግርማ ፍሳ የሚባል ነበር በጣም በጣም ጎበዝ የሆኑ የአበበ አረጋ የሚባል ነበር ሌሎችም እንደዚህ ነበሩ እነሱ እንግዲህ የመጡ ከኛ ጋር ትንሽ ወረቀትም እየተጻፈ ይላካል ይነሱም ይጽፋሉ ለምን ኦሬዲ እኛ እኮ የኛ መንፈስ ሌሎቹን ወታደሮች እኮ እንትን አሉ። የማንቀሳቀስና አልቀሳቀሳቸዋል። ወጣት መኮንኖች እንዲያለ ቀልጣፈት ተስፋ ያላቸው ሰዎች እዚህ ገቡ ማለት እኮ ቀላል ነገር አለ። ትርጉሙ ቀጥ ይጋባል። ወጣቱ ሰራዊት ላይ ይጋባል። ተጋብቷል ደሞ ለመናገር። ከዛ እንትኑ ቀጠለ። አሁን ጦር ፍርድ ቤቱ ምን ያረጋል? የሞት ፍርድ ፈረደባቸው። በየጦር ሰፈራቸው በርሻም ተራም በርሻ አንድ ይቀጥ ብቻ እንዲሰቀሉ በሚልንትን ውሳኔ ተወሰነ። ግን የሞት ፍርድ ሲፈረድ ስሜት ይኖራል እንደ መረበሽ ምንም ይኖራል ምን ሰማችሁ ስትሰሙ? ሰው ነን መንገጥ ቀላል ልባችሁን ያዙ ምን ሞት ቢሆን ወልዶች ናችሁ ምን ልነው ሰው እና 19ኛችሁ የሞት ፍርድ ተፈርዶባችኋል ጦር ፍርድ ቤቱ ይፈርዷልና ምታደርጉትን አርጉ ከዚህ በኋላ አሉ። ኦኬ መነቃነቅ ነበረብን። መነቃነቀው ምንድን ነው? በእናጥናሁ በነተፈራ በነዋል ሲቲ በነዚህ ለዚህ እነዚህ መጠቀማ እሺ አን ንቅናቄ ጀመሩ ነው። አንዱ ንቅናቄ የመጀመሪያው ንቅናቄ ነው ከበደ ቀጀና ዳዊት ገብሩ ከስር ቤት አውጥቶ ሆስፒታል ማስገባት። እኔ እዛ ገባ ዳዊት ጦር ሰራዊት ሆስፒታል እዚህ ቤላ እዛ እንዲጋ አደረገ። አክሰስ ነው የምንፈልገው እኮ አሁን አንድ ቢቻል ለማምለጥ ካን ደግሞ እዛ ሆኖ መስራት ማለት ነው። ሰራንበት ነው ለመናገር ጨረሻ ምንድን ያበጀ ነው የኮንጎ ሰራዊት ንጉሶ ይሆን እንዲጠይቅ በኮንጎ ሰራዊት ነገሯ እንድትፈነዳ ማለት ነው የተደረገ በቃ እንዲሰራ ተደረገ። የኮንጎ ሰራዊት ሰኔ 21 ቀን ግርማነታቸውን ለማግኘት ቀጥሮ ያስዝና ይሄዳል። ሲሄድ 9 ሰዓት ከቀኑ ያኔ ምን ፈልጋችሁ ነው ይሏቸዋል። ገንዘባችን ነው ክፈሉ። አጥናፉም ኮንጎ ዘማች ነበር እሱ ግን አልሄደም። ያን ቀን አራተኛ ክፍለ ጦር ነበረው እና ገንዘባችን ተከፈለ እኛ አናውቅም። አክሊሉ ከብሏቸዋል ብትፈልጉ አክሊሉን ጠይቁት። አክሊሉ ደግሞ ታስረዋል በነገራችን ላይ እና አይሰጡንም ማለት ነው። ከዚህ በኋላ የኮንጎ ገንዘብ ብላችሁ አላያችሁ የምትመጡ አለ። ሁለተኛ ግቢ የማትገቡ አላ ግቢ አልገቡ ሁለተኛ አላያችሁ ይሏቸዋል። እንግዲህ ያ ነው እኛም አናውቅም ከዚህ በኋላ ይሏቸዋል። ዛት ወዝ ኢት አራተኛ ቁጥሩ መጣሉ አጥናፉ ይጠባበቃል። ምን እናርገ የንጉስ ይባላል ስቀላው ምን አርገው ምን የዘጋ ረፍሻ አሰራሮች አሉ። እንግዲህ ያው ድርጊታው ያሰራል ነበር ደርግ ተቋቋመች። የመጀመሪያው ጥያቄ ደርግ ሲቋቋም ባይዘ ወይ ደርግ ሲትቋቋም 19ኛችንን ከሞት ለማትረፍ እንጂ አብዮት ለማካሄድ አይደለም። አብዮት ማካሄድ ቢያስፈልግ የታሰሩትን ሰዎች ከስር አስወጥቶ ማመራራቸውን ይዞ መቀጠል ነበረው። ታሪኩ ይሄ ነው። ትልቁ አብዩ ጉዳይ 19ኛችን ከረሸና ማዳን ነው ከሞት ፍርድ ማዳን ነው። እንዲሁም ደግሞ አንደኛ የታቀደ ነው አጥናፉ ሊቀመንበሩ እንዲሆን የኮሚቴው ማለት ነው። ዮሐንስ ፍትህ ጻፊ እንደ ትንሽ የጽሁፍ እንትን አለ ዮሐንስ ፍትህ እሱ ጻፊ እንዲሆን ግርማ ፍሳና ተፈራ ተክላብ አስተባባሪዎች እንዲሆኑ። ምን ማለት ነው አስተባባሪ ማለት? በዛን ሰዓት አራተኛ ክፍለ ጦር የተገኙት አባሎች ከነሱ መካከል የደርግ አባላት ሆነው ይመረጣሉ። ኦኬ ከጦር ክፍል ከክብዝ ከዛ ደግሞ ዞሮ የሚያስፈብሩት ነው ናቸው እነዚህ ሁለቱ ናቸው። ኢትስ አክዚዮማቲክ ነው ነበረው በዛን ጊዜ። በኋላ ምን ሆነ ከሳምንት በኋላ ይሄ እነሱ ኢንዲሳይድድ ሆኖ ያለ ከሐረርጌ ከሶስተኛ ክፍለ ጦር ማን ይመጣል? መንግስቱ ኃይለ ማርያም፣ ገብሬ ሶልዳሃና፣ ብራኑ ባይ፣ ክብረት ከበደ፣ ደምስ ባንጃው፣ ለገሳስፋው ምናምን ሆኖ ይመጣሉ። በአንድ ለአንድ ብለ ሲመጡ እኔ እውነት ለምዛሬ እንግዲህ መቼም የሚወጣ ነገር ነው። ጀነራል የሶስተኛ ክፍለ ጦር ምክትል አዛዥ የነበሩ አራተኛ ክፍለ ጦር ከኔ ጋር ታስረዋል። ከሳቸው አፍ የሰማሁት ሄዳችሁ እቺን የምትቀያብር እንትን ኮሚቴ አብርሱና ነው እድገታችሁ ምናችሁ ሁሉ ለእናንተ አለላችሁ። ይህን ተልእኮ ይዘው ነው የመጡት። አዎ አሁን
እነሱ መጥተው ያለ ሰራዊቱ ለምን ሄዱ እነዚህ እነዚህ ለምን ዋጋ ዋጋ ይላችሁ እነዚህ ለምን ሄዳሉ ይሏቸዋል ጦሩ አይፈልጋቸው ነበር ለመንግስቱ ለማንም ማለት ነው ጦሩ ተንቀሳቅሰው እኛ እነዚህ ተመልሶ ካልመጡ እኛ አብዮት ነው የምንፈልገው ንቅናቄ ነው የምንፈልገው እነዚህ ለማክሸፍ ነው ሄዱት ይመለሱ እነሱ ይላሉ ውካታ ይፈጠራል ሲፈጠር ምን መደረግ አለበት ሽማግሌ መላክ አለበት ወዴት ወደ ሐረር ጦር ማን ነው ሽማግሌ ሆኖ ተፈራ ተክላብ ነፍሱን ይማረው ሞቷል አሁን እሱ ይላካል ለምን ሰራዊቱ ያቆጀ ጀግና ነው ኋላ እሱ እንዲል ይላካል ሲላክ ሄዶ ጦሩ ከሐረር ጀምሮ ጅጅጋ ድረስ ሄዶ አነጋግሮም ብር የለም መንግስቱ ራሱን ለውጧል አሁን ካቢኔቱ ጋር አቀጥሏል ምን የምትጠረጥሩት ነገር እማኑኝ ልጃችሁ ወንድማችሁ መሆኔን ካወቃችሁ እማኑኝ አልዋሻችሁ እኔ እኮ አለሁ አብሬ ይላቸዋል አልካ እሺ ጥሩ ይቀበሉታል ይህን አረጋግጦለት ይመጣል መንጌ አሁን ተፈራ ተክላብ ከዛ ተመልሶ ሲመጣና አራተኛ ወገዶ ለርግስ እንትን ሲሰማ አዳራሽ ሲጋ መንግስቱ ቁጭ ብሎ ታይ በቃ ይመራል ኮሚቴውን አጥራፎ ወገን ብሎ ተመልካቹ ነው ቆሟል ተቀምጧል ቀጠለ ቀጠለ በሁለተኛ ሳምንት ላይ እኛ ተፈታን ቤተ መንግስት አቅርበውን አሁን የተናታ ተናማሪ የሚለው መዝሙር እሱ የኛ መዝሙር ነው በነገራችን ላይ እስር ቤት ውስጥ የፈጠር ነው እስር ቤት ውስጥ እንግዲህ ያው ሊጀር ሳም ረፍት በሚኖረን ጊዜ ምን እናርግም እንላለን ዙና ሐሳቦችን ከቅስቀሳውም ከምኑም ሌላ ማለት ነው። አንድ የኛ የሆነ ለቅናቄውን የሚደግፍ መዝሙር እንዲፈጠር ተባለ። ማለት ይቻላል ያስታውሱታል እንደው ትዝታን ሞደዋል። አዎ ግጥሙ አሁን አረገ ተነሳ ተራመክ እንዲና በር ተላገል ብርጽግና ለወገን መከታ ነው። ተነሳተመን ግንደና በርታ ላገር ብርጽግና ለወገን መከታ እና እሱ አለ አንድ ደሞ ሌላ ይኖራል ይሄም ኑሮ ሆኖ የሚል ደሞ ነበረን ገበሬውም እንዲነሳ ነው እንግዲህ ማለት ነው እንግዲህ አሁን ተቋቋሙ ምን አሉ አንድ ሳምንት አለፈ ሁለተኛ ሳምንት እና መንግስቱ መጡ ሳምንት ቆዩ ምን ያረጋሉ ስለዚህ ይሉና ደብዳቤ ጽፉና ለየጦር ሰፈሩ ይበትላል ምክንያቱም እንዳልኩሽ ቅድም ጦሩ እኛን መርጦ ሊያስገባ ነው ኦሬዲ ለጊዜው ተመርጦ የመጡትን ሰብስ መልሶ እኛን ለማስገባት ነው ነበር ያቺ ደብዳቤ ከተበተነች በኋላ አሁን ጃኖ ጋር ቀርበን እንድንፈታ አስፈቀሩ እንዳጋጣሚ አልሄድኩም መሄድም አልፈለግኩም እውነት ለመናገር ከማዕከላዊ ሆስፒታል ማለት ነው እዚህ ተኝቼ ነበረ ዳዊትም አልሄደም ሌሎቹ እንዲሄዱ አደረግንና እነሱ እንዳሉ በቃ ምህረት እንዲደረግላቸው እንለምናለን ግርማ ይሆን ምናምን ተባለ ምረናቸው አላሉ መማር ነው እንጂ ሌላ ምንም እድል የላቸው መጡና ማታ ከዛ እንግዲህ ተነገረን ወጣቸዋል በማግስቱ ነጻቸዋል መጨረሻ ላይ እንግዲህ አንድ ጥሪ ተደረገልን እና ለዳዊት ባንድ ወቅት ጥሪው ተደረገው ጀነራል አማን ናቸው ጥሪውን አደረገ ቤታቸው ተገኘን እና ዳዊት ነው ተገኘ ነው እና አሁን መስከረም አንድ እና ሁለት ትልቅ ስራ ልንሰራለን ለዚህ ደግሞ የክብር ዘኛ ስራ ድጋፍ እንፈልጋለን የክብርኛ ሰዋል ደግሞ ከእናንተ ኋላ እንዳለ እናቃለን ስለዚህ የእናንተ ቃል ስለሚሰማ ሰራዊቱ ድጋፍ ወደኛ እንድታመጡ እንፈልጋለን። ለእናንተ ሹመት ነው አምባሳደር ነው ምንድን ነው የምትፈልጉት? ያ ሁሉ ይሆንላቸዋል ይላሉ። ኋላ አስተያየታችሁ ዳዊት ቀበል ያደረግና ትክክል ነው ክቡር ጀነራል ይሄ ነው ቋንቋ ክቡር ጀነራል ትክክል ነው ካቱ የኢትዮጵያ በዚህ ሰዓት የሚፈልገው ይሄ ነው ወታደራዊ መንግስት ነው የሚፈልገው ይላል። ደስ አላቸው። አንተስ? አይ ክቡር ጀነራል እኔ በአፍሪካ ነው በኤዥያ ነው ላቲን አሜሪካ ነው ይሄ እንግዲህ በነገራችን ላይ እዛ በጣም እናነብ ነበርን እኮ እኛ ዝም ብለን አይደለም ከዩኒቨርሲቲ ጋር ቅርበት ነበር ብዬሻለሁ። ኬኔዲ ላይብረሪ እንደ ቤታችን ነው። የቱ አገር ነው ወታደር መንግስት ይዞ በህብረሰቡን በደም ያላጨማለቀው የደም እንትን ስለዚህ እኔ ይሄን አልፈ ጊዜያዊ ባሽግግር መንግስት ለምፈልገው የማላተች ምፈክር ይሐፋና ታለለም ፓብሊክ መንግስት እንፈልጋለና እና አኔ እንደዛ ነው ይድለዛ ይችላል ተቆራጣች ታውት ክብር ጀነራሉ ይሄ መሐይም ወታደር አገር መግዛት አይችልም አገር መግዛት እንደሚችል ወታደር እናሳየዋለን ታውት አለ ሊቀመንበሩ ምክትል ሊቀመንበሩ ከዛ ሄድን የኔ እድል በቃዛ ቀጣው ድሌ ማለት ነው ዛች ቀን ተወሰነ ይችላል ታውት ተባለ እኔ እንግዲህ ወጣን ነው ወደ ቤታችን ሄድን
የክብር ዘበኛ ንዑስ ኮሚቴ ንዑስ ደርግ ይባላል። በየጦር ሰፈሩ ንዑስ ደርጎች ተቋቁሟል። ሰራዊቱ ከዋናው ደርግ ጋር የሚያገናኙ ማለት ነው። ደርጉን ዋናው ሰራዊት አመራር ደግሞ እነዚህ ወደ ሰራዊቱ እንትን የሚያደርጉ እንደ መሀከል ይህን ደግሞ ያዳምጣሉ። እነሱ ይጠሩኝና ስማ፣ ያኔ መንግስት ለመለወጥ እንትን በተነሳችሁ ጊዜ የመንግስት ፕሮግራም ነበራችሁ ወይ? ነበረን። አዎ። ታዲያ እሱ ለምን አሰጠንም? እኛ ምን ልታደርጉበት ነው እንዲህ ይህንን እዚህ እዛ የተሰበሰበ ዘባዝንኬ ነገር ልናስወግድ ነው የምንፈልገው? ጥሩ እሺ፣ ጥሩ ትፈልጋላችሁ? እንግዲህ በደንብ እናዘጋጅ። መጀመሪያ የነበረን ቤቴ በታሰን ጊዜ ቤቴ ሲበረበር እንትን ተብሏል። ልጻፍላችሁ እና ላዘጋጅላችሁ። እሺ፣ በስንት ጊዜ ታደርስልናለህ? እንግዲህ ወር ይበቃኛል። እንዲህ አሁን ነው የምንፈልገው እኛ። እሺ፣ ሁለት ሳምንት በምንም ተአምር እናስራለን። ካልሆነ ከበደ ቀጀላ እንዲህ አድርጓል። መጨረሻ ላይ ምን ያደርጋል? ለሽምግልና ሽምግልና አይደለም ብቻ ለማስረዳት ተብሎ ደበላ ዲንሳ፣ ተስፋዬ ገብረ ኪዳን፣ አለማየሁ ማን ነው ስሙ? አለማየሁ በጣም ወስ እንትን ይለ በኋላ የተገደሉት። አዎ፣ እነሱ የሆኑና ክብር ዘኛ ሰራዊት እዚህ ሜዳ እንዲሰበሰብ ተስፋዬን በቃ ይዘውን ሊያንቁት ሁሉ ተንደረደሩበት ሰዎች፣ ተስፋዬ ገብረ ኪዳን ማለት በኋላ ጀነራል ጦሩ እንትን የሆነው ሳማው እንደምን ምታለ እድሜነ ተስፋ ያለስ ያን ሻለቃ ተስፋ ያለስላሴ በጣም ጎበዝ ነበሩ። ሆነ ቀረ እነሱ መካከል ገቡና ሰራዊቱንም ለዩ። ምናሉ በኋላ መንግስቱ ማን ነው እሱ እንገናኝና እንነጋገር ይላል መንግስቱ። የክብር ዘኛውን ንዑስ ኮሚቴ ወይም ንዑስ ደርግ እንትን ደምሴ ሸፈራ የሚባል ሻምበል ነው፣ እሳት ነው የሚተፋሱ ይናገር። በጣም እንትን ነው ተናጋሪ ነገር ነው። እዚህ ሬሲንግ ክለብ አሁን ሞቷል ማለት ይቻላል ክለቡና፣ እዛ እንትን ያደረጉና ሁለቱን ያገናኛል ተስፋዬ ተሆን እንጂ ይላል። አለ አይደለም ለጊዜ ቂም ይዞበታል። ብቻ እንዲሁ አሁን ምን ይደረጋል? ከበደ ቀጀላ ከአዲስ አበባ እንዲባረር ቶሎ ብሎ እንዲወጣ ይደረጋል። ደብዳቤ ጻፍና የጎዴ አንድ ሻለቃ ጦር አለ ጎዴ፣ እዛ እንድመደብ ይደረጋል። ጎዴ መሀል ትእዛዝ ነው። እንቢያቲ ሰው ታዘዘልኝ። አንድ ኮሎኔል ብርሃኑ ታሪኩ የሚባሉ ሰው የነበሩ እሳቸው ታዘዙና ይዘው ሄደው ለአየር ኃይል አስረከቡ። አየር ኃይል ዳኮታ ችሎ እንትን ጣለኝ። እዛ እንደ ህርኩ ደግሞ ምን ይፈጠራል? ሰራዊቱ የኦጋዴን ሰራዊት ይንቀሳቀሳል። ፖሊሱም፣ ጦሩም፣ ምኑም፣ የሶስተኛ ክፍለ ጦር ምንም የእኛም ሰራዊት ተንቀሳቀሱ። ምናሉና ለውጥ የሚፈልግም ያለ አዲስ አበባ ያለው አይፈልግም። ይሄን የፈጠረው ከበደ ቀጀላ ነው ይባላል። ገና ሳይደርሱ እንደገና እኔ ምን ውስጥ የለውነን ለመናገር በአስቸኳይ ይጣ ከበደ ቀጀላ አንድ አውሮፕላን ተላከልን። አውሮፕላን ሲንጓጓ አዲስ አበባ ይመጣል። አዲስ አበባ ማነው ደብረ ዘይት ያርፋል። ደብረ ዘይት ሲያርፍ የኤርፎርስ ልጆች ያው አብረን ስንሰራ ነበር ይነጥቁኝና አንደርግራውንድ ያስገቡኛል። በዛን ሰዓት ነው እነ ተስፋ ያለ ስላሴን አጥናፉንም ነፍሳቸውን የማረውና ሽምግልና የላኩት መንግስቱ ጋር እጅን ስተባልኩ እጅ ቤተ መንግስት ነበር ጽፈት ቤታቸው እጅን ሰጠው። አራተኛ ክፍለ ጦር እንደገና ገቡ ለሁለተኛ ጊዜ ሰባት አመት እና አንድ ስድስት ወር ነው እንደዚህ ከተከራከርን በኋላ እኔ ብቻ አይደለሁም እንግዲህ ከበደ ቀጀላ ዋናው ባለ ጉዳይ ሆኖ ጉዳዩን የሚያስፈጽሙ ለሻለቃ ገሌ፣ ሻምበል ገሌ፣ መታለቃ ምድር አምሳለቃ ገሌ የሚባሉ አንድ አምስት ሰዎች ከሌ ጋር ታስረዋል። ሁላችንም አንድ ላይ ተከሰስ ነው እና ተፈርዶልን ሁለት ወር አቆይተውን አምስቱም ከኔ ነጥሎ ሲፈቱ እኔን አስቀሩ። ጌዛ ምን ነበር ፍርዶ? ፍርዱ ምን ነበር? ከበደ ቀጀላም ሆነ እነዛ በጠቅላላው ወደ ኦስ ሰፈራችን እንድንመለስ ወደኋላ የቀረው ደሞዛችን እንዲከፈለል ማዕረጋችን በሚገባ እንትን ለሻምበል ነበርኩ ሆነው ማዕረጋቸው እንዲመለስላቸው በሚመርጡት ጦር ክፍል እንዲመደቡ የሚል ነበረው። በነፃ ነበር የሚያየው ማለት ነው። ትክክል፣ ከነፃነትም በላይ ማለት ነው። እና ይሄ ተፈረደልን። አምስቱ ሁለቱ ፈቱና እኔን እዛው ለፋሲካ ነበር የተፈቱት እነሱ። እኔ እዛ ቀረሁ አምስት ዓመት ተኩል ተጨማሪ። እዛ እንደተፈታው ኮሎኔል መንግስቱ ትእዛዝ ሰጠ። እነዚህ ጦር እንትኖች እነዚህ ወደ ሰራዊቱ እንዳይመለሱ አንድ ሰው ብቻ እንዲመለስ ተፈራ ተክላብ። ተፈራ ተክላብ የእነ መንግስቱ ኮርስ አባል ተፈራ ብቻ ሲመለስ የተቀረን በየመስሪያ ቤቱ እንድንበደር ተደረገ። እኔን ወደ መብራት ኃይል መደቡኝ። ቀዳማዊ ኃይለ ሥላሴ መንግስት ወደቀ፣ በደርግ ተተካ። የደርጎች ደግሞ እንደ ዋና አንቀሳቃሽ የነበራችሁ ደግሞ ለእንግልቱም ለስሩም እና እንዲሁ ደግሞ ከደርጎች ጋር በተለይ የነበራችሁ የዛን ያህል ወረቀቶችን የማዘጋጀት ይሄ ነው የለውጡ ሂደት መሆን ያለበት የሚለውን ነገር ሰርቶ አብስሎ እንደው
كل تنتقو زاكي هون بس إنه من تاسع تنو بلا سوالو عندنا فورمالي هون متدرى سلطان نجينا برنيا فورمالي هون بوليتيكاوي سلطان على برنيا عندنا ولتنيا نجر بزو عنجد ميالا وسونا جروتشين بيتا منجست لتوسين جسر تشالو በዛንጊዜ የሚያስተዋልኳቸው ነገሮች አሉ ማለት ነው። ስለዚህ የቁጭት ነገር የምን ነገር ነው አብዛኛው እንትን የሚያረጋግኝ ፖለቲካውን ብልታውትነት ይሄ ቢሆን ይሄ ቢሆን የሚል ወታደሩ ቤት ብዬ አለ ብዬ አለ አዲስ አበባ ተመድበው ከዛ እንደገና ወደ ጅማ የሄዱበት አጋጣሚ ለሁለተኛ ስራ አለና የኢትዮጵያ ፖለቲካ እንግዲህ የጋለ ነገሮች እየተለወጡ አምባገነንነት ነው የሚባለው በዘመኑ ቃሉ ንጉሱን ጃችንን አውጥተን ነው በሰልፍ አውርደን እንደገና የባሰ ነገር መጣ እስኪባል ድረስ እንደው ማንዳንድ ቦታ ላይ ሁለተኛ ለልደም የዛሬ ማረልኝ እስከመባልም ይደረሱ አስከፊ ልቅቶች ተፈጽመዋል የሚል ነገር እንሰማለን እና ያለን ብዙ ቤተሰቦችን በተለያየ ምክንያት ቤተሰቦቻቸውን ልጆቻቸውን ወላጆቻቸውን አጥተዋል። ኢትዮጵያ በፖለቲካ ምስቅልቅልዋ የወጣበት ዘመን ተከሰተ የደርግ ዘመንና ያን የደርግ ዘመን ከስሩ በኋላ እንግዲህ ከሚሊተሪ ህይወትም ወጡ በሲቪል ህይወት ውስጥ ራሱን መረዳት ጀመሩ። የፖለቲካ እንቅስቃሴ ጥያቄ ውስጥ አይሞትም ይጠይቃል አይደል? ለሄ ነገር ለምን ሆነ? ያኛውን የታገልኩት ይሄንን ለማምጣት ነው የሚሉም የውስጥ ጥያቄዎች ይኖራሉና በምን መልኩ አስተናገዷቸው እንደዛ አይነት ጥያቄዎች? ወል እንግዲህ እውነት ለመናገር ከዛ በኋላ ወጥቼ ሪያላይዝ ያደረኩት ነው ወደ ሲቪል እንትንም ከገባ በኋላ ህወቴ ግል ህወቴ ማለት የሚለወጥበት ነው ሁኔታ ለማስተማር ትምህርት ቤት መግባት መማር ራሴን እንትን ኤሌቬት ማድረግ ሁለት ትዳር መመስረት ስራ መስራት ማለት ቢቻል ቤት መስራት ነው ኑሮ ወይም ማለት ነው። ምክንያቱም ከኔ ጋራ ያን ጊዜ ሲንቀሳቀሱ የነበሩ ሰዎች አይዘር በስልጣን ወደ ላይ ወጥተው እንማው ተላይተናል ባጭሩ። አዎ አልፎ አልፎ አንድ ኦኬዥን ላይ ብንገናኝም እኔ እንደው እነ ለበናገር 63 ሰዎች 63 ሰዎች የተረፈረፉበት ያን ቀን ነው እኔ ደርግ እድሜ እንደማይኖር ያወቅኩት። በራሱ ባገሩ በዜግነት ሆኖ ተማምኖ ማኖር ካልቻለ ያ መንግስት እና ለመናገር መንግስትነት አው ቦታው ላይ አለ ነገር ግን ቅቡልነት ያለ ተቀባይነት ያለው እንት አይደለም ማለት ነው። ያ ሰዓት ተቀባይነት ኖሮ እኮ አይቱ ምን ጊዜ በጦርነት ጀመረ በጦርነት አለ በደም ጀመረ በደም ነው አለቀው አይደለም የጨረሰው። ኢማጂን 63 ሰው እዚህ እንት ወል አስወገዱ መጨረሻ ደግሞ 12 ጀነራሎች አስወገዱ እዛ ውስጥ እኮ ያበቃው ይደርግ እንት አይደለም እንዴ? ስለዚህ በክፋት ጀመረ በክፋት ነው ያለቀው ኖሮ ይባላል እንዴ? ዘለቀታ ምኖር እኮ ሲለቅ ወይኔ እንደው ያ ሰው እኮ ይጠቅመን ነበር ያ ስራት እኮ ይጠቅመን ነበር መባል አለበት ያ አልተባለ እንኳን ነበር የተባለው አይደለም እንዴ? ስለዚህ ምክንያቱም አብረን ነበርና ሰው ብየቻለሁ አይዘር ወደ ላይ ወጥቷል በስልጣን ወይ አገር ጥሎ ሄዳ ወይ ሞቷል ሶስት ካቴጎሪ ነው ያለ ማለት። ስለዚህ የለንም የሚመስለን ሰው እዚህ ዩኒቨርሲቲ ውስጥ አሁን አስተማሪዎቻችን አሉ አስተማሪዎቻችንም የሚያቁኝ አሉ እስር ቤት የሚያቁኝም አሉ ስቤት አብረን ነበር ወጥቶ አሰማጭ መሆኑ አለ ከነሱ ጋርም ቢሆን ብቻ እንደዋለ በፍርሃት በምን ነው ምን ተያየው ሙሉ ለሙሉም ባን አይ ከበ ዱሮኮ እንዲ ነበር የሚሉ አሉ ግን ደፍሮ አይናገሩም። አንድ ሰው ብቻ ነው ነው ለማለት ከዩኒቨርሲቲው ታሪክ የነን እንትን ስለሚያቅ ኢንቮልቭመንት እዚ ውስጥ የነበረኝ ምን አስለሚያቅ ካንድ ስዊድናዊ ፕሮፌሰር ጋራ ቀጠሮ አዘጋጅቶ አሰናልቶ እንዳወራው ፕሮፌሰሩ ያ ፕሮፌሰር ምን አለ በመጻለም መጻፍ አጽፈም ወ ዚቺፓውስ መጻፍ ጽፈን እንዴት አረጋለ ፍርሃት ማለት ነው። እና ነው ጻፍና ላክልኝ በኔ ኤምባሲ በኩል ያመቻችላለሁ እዛ ሄዶ ተን ተብሎ ይበተናል አይበተን ዓለም ላይ የዚህ አድማጮች ደግሞ አሉ ከበረቀኛ ደግሞ እንደገና ቤተም ቲም ልትፋ እኔ ይቀርብኝ በያልኩ አንድ ሰው ነው ይሄን ያደረገው ማለት ነው። አብሮኝ ከነበረ ሰው ስቲል ሲምፓታይ ያረጉልኛል ያዝኑልኛል ያስቡልኛል በትምርቴ ላይ አበረታቱኛል ምን ያሉኝ እና ሄሎ ፕሮፌሰር ባህሩ ዘውዴ ነኝ ያደረገው። አዎ እኔ በእውነት አመሰግናለሁ። ትንሽ መለስ ብለን በደርግ ስር ቤት በነበሩ ጊዜ
በጣም ታዋቂ ሰዎች ተተረሸኑት የተወሰኑት እንደ አቡነ ቴዎፍሎስ አቡነ ጳውሎስ ሌሎችም በጣም ዝና ያላቸው ጋር አብሮ የመታሰር አንዳንዴም ደግሞ ተስፋ የመቁረጥም ነገር ነበር። እዛ እስረኞቹ ያው ሄዶ መመለስ ያልነበረበት ህይወት ነበር እና አንዳንዱ ጥርሱን መፋቅ፣ ጸጉሩን ማበጠር፣ ልብስ መለወጥ ሁሉ አቁሟል። አብዛኛው የሚባሉ የመጀመሪያዎቹም ባይሆን ከዛ በኋላ በነበረው ጊዜ ነበር እና እስር ቤት ውስጥ በጣም ከባድ የማነቃቃት የማስተማር ፊደል የማስቆጠር ያልቆጠሩትን ነገም ሌላ ቀን ነው የማለትም ሚና ነበረው የሚል ነገር ሰምቻለሁ። እና ከእነ አቡነ ጳውሎስ ጋር የነበረውን እስኪ እናንሳው። አቡነ ጳውሎስ፣ ደጃዝማች ፍቅረ ስላሴ ሀብተ ማርያም፣ ሜጀር ጀነራል ዳዊት ዘውዴ አይደለም ኤኒዌይ አሉ፣ ይልማ መልኬ ጌታሁን፣ አበበ የሚባሉ በመንግስቱ ንዋይ ፍርድ ላይ የተቀመጡ ሰውዬ፣ ሌሎችም ነበሩ፣ ትልልቅ ሰዎች፣ በጣም ትልልቅ ሰዎች። አራት ጳጳሳት ነበሩ። ከነሱ አቡነ ጳውሎስ ከኛ ጋር ነበሩ፣ ከኔ ቤት ከኔ ነበር። እና ብዙ የተማረ ሰው ነው ለመናገር። አንድ ሁለት ልጆች ከኤርትራ እንትን የመጡ ከኤርትራ ፖሊስ የመጡ የተላኩበትን ተልእኮ ወደ ኢትዮጵያ ሲዋጉ የተገኙ ናቸው ተይዞ ለእኛ የተዋጉት እናንተ ታስሯል። እንዲያን ነገር እኮ አለ። እና እነዚህ ነበሩ ምንም ያልተማሩ እናንተ። እነሱ ደግሞ ይበሳጩ ነበር፣ ያዝኑ ነበር። ለምን ጠያቄ የላቸው ምን የላቸውም። እና እነሱ ሁለቱ ብቻ ናቸው። ሌላ ፈቃዱ ማንጥስ የሚባል አራ መርካቶ በጣም ህዝብ የጨፈጨፈ ሰው ነበረ። እሱ መጣ፣ ምንም ነገር የማያውቅ አማርኛ ብቻ መጽሐፍ ይችላል፣ ሌላ እንግሊዝኛ የሚባል ነገር። እሱን ለማስተማር ሞክሬ ያለው በዛ ቤት ነው። ይልቁን እኔን ተፈራ ደግፌ የክቡር ተፈራ ደግፌ የባንክ ገዢ የመጨረሻ የነበረ ጃ ነው። ስለ እሳቸውና ስለ ኮሎኔል ተሰማ አባደራሽ እኔ እድል ቢኖረኝ የምናገረው ምንድን ነው፣ ተፈራን አነጋግሬያቸዋለሁ። የሚፈቀድ ቢሆን አቶ ክቡር ተፈራ አልኳቸው፣ ሬሳውን አቃጥለን እንትን አመዶን ኢትዮጵያ ላይ ብንበትን ወቅ እወዳለሁ። የእሱ አይነት ሰው እንዲበቅ ማለት ነው። ገብቶቻል። እሳቸውና ተሰማ አባደራሽ የመብራት አሉ። እስከዛ ድረስ ነበር እንትን የማረጋቸው። በጣም ንጹህ ሰዎች፣ ኪሳቸው ንጹህ፣ ምላሳቸው ንጹህ፣ አእምሯቸው ንጹህ ሆኑ ሰዎች። ዲሊ መሆን አንድ ኢትዮጵያዊ መሆን የሚገባውን ሆኖ የተገኙ ሰዎች በእኔ መለኪያ ቢያንስ ማለት ነው። እና እነሱ ነበሩ ክቡር ደጃዝማች አማሀበራ የራስ ካሳ የልጅ ልጅ እሳቸው ነበሩ። ፊሎሶፈር ናቸው። ለንደን ስኩል ኦፍ ፊሎሶፊ የተመረቁ በጣም አዋቂ እጅግ በጣም አዋቂ። እንዴት ነበር የምታሳልፉት በእስር ጊዜ እነዚህ ሁሉ ሰዎች? ማታ ማለ ሰፊ ሰዓት ነው እና ግንኙነታቸው ፋይን። ካርታ የሚጫወቱ አሉ፣ ካርታ ይጫወታሉ። ምን ይላሉ? ወሬ የሚያወሩ ልጆች አሉ። እንትን የሚጫወቱ ሙዚቃ የሚጫወቱ እዛ ሙዚቃ መሳሪያ ሰሩልሽ እና ክራሩ ምናምን ሰርተው ይጫወታሉ። በተለይ የኤርፎርስ ልጆች ነበሩ፣ በጣም የታወቁ እንትን መጫወት የሚችሉ ጊታሪስት ምናምን። እዛ ጊታር የለም ግን በጠረጴዛ ሮሞስ የጊታር ድምፅ እንትን የሚያደርጉ ነበሩ። ሌሎቹ እኔን ንባብ ያስተማሩኝ ተፈራ ናቸው። መጽሐፍ ያመጣሉ፣ 400፣ 500፣ 600 ገጽ ሰሙ አንቱ ነው የሚሉ። የሚደንቅሽ ነገር ለመሰለሽ፣ እኔ እንደ ፕሪንስፕል አድርጌ ያስኩት ምንድን ነው ታላላቆችን ማክበር። ከአባቴም የተማርኩት ይህንን ነው፣ ከቤተሰቤ ማለት ነው። ታላላቆች አንድም ቀን በመሆኑም ብዙ ጊዜ የቤታችን ካቦ የሚመረጠው ነው የነበርኩ። ይመረጣሉ ሁሉ ጊዜ በጠባቂዎቻችንም ዘንድ በነዋሪውም ዘንድ። እዛ ተፈራ ንባብ ብቻ አይደለም፣ ፈረንሳይኛ በደንብ አድርጎ ቁልፋን እንዲህ ያደረጉኝ እሳቸው ላቸው እስር ቤት ውስጥ። ጀርመንኛም እሳቸው ብዙ ቋንቋ ይናገራሉ። አዎ አዎ፣ ጀርመንኛም አስተምረውኛል። አባጀበል የሚባሉ የአባጀበል ጣሂሮ የባሌ ሰውዬ ናቸው፣ ካይሮ ነው የተማሩ። እሳቸው ደግሞ አረብኛ አስተምረውናል። እንግዲህ መማር የምንፈልገውን ሰዎች ያስተምራሉ። በተለይ የኔቪ ልጆች መማር ይፈልጋሉ። የኤርትራ ልጆች ሁልጊዜ የሚያዳምጡ ላይ ነው እንጂ ብዙም አልነበረም ነው የማንም እንትን ነው። ስለዚህ እዚህ አልነበረም፣ በዚህ ነበር የጨረስነው እሱ ማለት ነው። ልክ እኔ ስገባ እስር ቤት ከርቸሌ ነበረ ስገባ፣ ፕሮፌሰር አስራት የነበሩበት ክፍል ነበር፣ ቀጠሮ ክፍል ይባላል። ቀጠሮትን እዛ ገባ ስገባ፣ እሳቸው ለመጀመሪያ ጊዜ በከርቸሌ ታሪክ አልጋ የተፈቀደው ለእሳቸው ነው።
الجاكو تب جنبني عايز يبيها الجمار اللي مكو بس سرّا بنشت سرّا من عم فراش قنجو فراش من عم بتسير بتاريخ ساتشون يوم مسكين الناقة ساتشون اللي سجّبا ساتشون وتو على جاتشو زبارون وكابي ساتشون بتلك فوتو على ذاكر قدرة تلتقو على يراسه يبت أبي كبر عنه هلا هلا سامن تندق ويو عند ينغلين يقام قاست ماري يفتح هاي سكول على ذاك كلينيك مالنا كسر بيت كسر بيت سكارتلي بس تماري تفلقة ما اللي توقف متطلع يسر بيت تبقى على فيه استياهون يقبلوا يصير يعوض وطن على وطاو ما نبالي الكبرة كجلا بدل الله شو مهور لو تعرف بتأم مهور لني على كود أهون على كود ما لا شيء لنا أهون عندي تمرت بيت زي تمرت بيت هاتين ناس تماري يقول لنا ما كتر فلقالوا له بتأم فلقالوا على كود ده موضوع بزوان اللي بسلاسة برنو عليه بتأم فلقالوا تجري اللهم لا تمرت بيت أستماري نسلك أتركو زانت ترى نسام تيار لك ويا ده موت نشتلك عن لك نازي نو نبرت هاتين بس وقت ندي جاد عن تبرو كاشير ندون ده موت مرات كوني زا كاشير هون كوني بقى يعني of course عهم من يارا قالوا هيسيون يتمرت بيت انت يوم تدمت من تبعينا الجاسر أو تبعله بروفيسور أسرات الجارة تبعه يساتش الجارة تبعه نسات زنارجين طرونا برلني كذان غيري ما استمرونا غيري منا من نجار هاي سكول وستهدا له جغرافيا استمر له تاريخ من تاريخ استمر له إنجليزي استمر له نا طروسي من البرل فو نداوم من أسقني اللي هي أمكرو مي بالنجار له አመክሮ በያመቱ በየወሩ በየሶስት ወር ቀነስልሻል አይደለ በሚያሳዩት ባህሪ ኤግዛክትሊ እና ወዲያው ተሰበሰቡ ጠሩኝና እንደ ሁሉም እስረኛ እንደርሶ ቢሆን እኛ እዚ ስራ አይኖርንም ነበር በጣም እናመሰግናለን ብሎ በገባሁበት መጋቢት 14 ተገባሁት መጋቢት 14 ተፈታ እሺ እንመለስና እንግዲህ አሁንም ድርጎች ቀደማ ኃይለ ስላሴን እንደለወጡ እነሱም ደግሞ ተለወጡና ትረኛው መንግስት መጣ ኢህአዲግ መንግስት ኢህአዲግ በመጣ ጊዜ ደግሞ ማን ነው በዛ ስርዓት የተጎዳው በደርግ የታሰረ የተሳደደ የሚለው ነገር በመነጽር ፈልጎ የመሾምና የማስጠጋት ነገር ነበረው እርሱም አቅርቦት ነበረ ቤተ መንግስት አካባቢ ስራ ነበረውትና ማጋ ተመደቡ ምንድን ነበር ኃላፊነቱ ኢህአዲጎቹንስ ደግሞ ምንድነው አቋቸው በሚኒስትሪ ፍራአት የመጡ አይደለም ወይም ደግሞ በህزب ምርጫም የመጡ አይደለም ስማቸው ሁሉ ግዜ የሚፈራ ሲጠሩ አገርም ያፈርሱ አገርም ቢሚያረጉ ተብሎ ነበርና ከነሱ ጋር ለመስራት ራስን ማዘጋጀት ራሱ ሌላ ፈተና ነውና እንዴት ነው እዛ ውስጥ የገቡት ኦ እንግዲህ ዩኒቨርሲቲ በሚያርበት ጊዜ አንዱ ጋደኛ ነበር ወዳጅ ነበረኝ ያወዳጄ የትግራይ ሰው ነው እና በቲፒኤልኤፍ ተጠርጥሮ አራት አመት ታስሯል ተገርፏል ብዙ ጉዳት ደርሶበታል እና እኔም ጉዳተኛ ነኝ እንግዲህ እንደምታውቀውና በጣም ተቀራረብን ከሱ ጋራ በጣም ቤተኛ ሆነን እና እነሱ ሲመጡ የሱ ባለቤት ከታጋዮቹ ከመጀመሪያዎቹ የደርግ የቲፒኤልኤፍ መስራቾች አንዱ ነበር እና ከሱ ጋር አስተዋወቀኝ አንድ ሁለተኛ ነገር ደግሞ ምንድነው እስቲ ከደር ጋራ ምንም አንክክ ያለብራቸው ሰዎች ይፈለጉ ሲባል ታል ያ ሰው ሊያቀርብ የሚችል አንዱ ነኝ ነው እኔ ላቀርበኝ ያ ጋበዘኝ እዛ ቤት ይመጣል እንግዲህ የዚህኛው ሚስት እህቱናት ብያለሁ የታጋው እንትናና እንትና እንታያለን ያኛል እንነጋገራለን አንድ ነገርና እኔም ሆነ ለመናገር እንደማንኛቸውም እንደተጎዳ ሰው የደርግን መውደቅ በእንትን ነበር በደስታ ነበር ተቀበልኩት አይደለም እንዴ በቀል ሳይሆን መሆን አለበት በማምነው ስለነበረ አዲሱ ለውጥ ደሞ ሲመጣ እንግዲህ ምንም አይለኝ እንጂ ትክክለኛ ነው ብሎ ለማለት ጊዜ ቢወስድም አትሊስ አውሮንት ማለቱ ምንም አይደለም የሚል ግምት ነበረኝ እና ያ ሰው ያ ወዳጄ ለዚህኛው ለአማቹ ሪኮመንድ አደረገ እሱም አየኝ ነው አንድ ቀን ሰርግላ ነበርኩ ምብራት ኃይል አዳራሽ አለ ሜክሲኮ አዎ እዛ ሰርግላ አንድ ወዳጄ ሰርግላ ወዳጄ አገባል እና ማይ ሜጋፎን ከበረ ቀጃቶ እንዴ ነው አልኩና አዎ እኔ ነኝ አልኩ ባስቸኳይ ይፈልጋሉ መኪና ቀርቧል ብላ ምንድነው የሚፈልገው እንዴ አሁን የመጣልኝ ስራት ነው አዎ
ድጋሜ እስራታው ወይኔ አልኩና እሺ ጥሩ ምን ነው የምትወዱኝ ባለቤቴ ደግሞ አለበረችም ከኔ ጋራ እሺ አልኩና ገባ መኪናው ቤተ መንግስት አመጡኝ አመጡኝና አቶ መለዘና ዶክተር ካሱላላ ሰገድ የሚባል ልዩ ጻፊ ነበር ጠቅላይ ሚኒስትሩ እና ነበሩ ያላ ንተዋቅ እኔ ገለ ይባላል አረ እኔ አቋቸዋለሁ ምን ምን ይሄ በትስና እንትን አልኩኝ ላልድ ስራ ነው የምንፈልግ ምንድነው ስራው እዚህ ሚኒስትሮች ምክር ቤት አስተዳደር አገልግሎት መምሪያ አስተዳደርና ፋይናንስ አገልግሎት መምሪያ ምናምን ትልቅ ቦታ ነው ተጠሪነት ለታምራት ነው እንዲ ብዙ ነገር ከተነጋገርን በኋላ እንግዲህ ድርጅቱ ውስጥም ትታቀፋለህ እሷን አልቀበላትም ነው እኔ የፖለቲካ ነገር ሰባት አመት ከፍዬባታለሁ ይበቃኛል አሁን ልጆች አሉ ትንንሽ ልጆች እነሱን አሳድግ ፈልጌ የመጨረሻው ልጅ ሁለት አመት ነው ገና ስለዚህ እኔ ልጆችን ላሳድግ ገና የሽግግር መንግስት ነበር አዎ ሽግግር ውስጥ እኮ ነው አዎ እና አይ እኔ ብቻ አይደለም በፖለቲካ አንተ ውስጥ ተቀበል ይሄን አልቀበልም ከፈቀዳችሁ እንደውም አልኩ ወደው መጣልኝ ትንሽ ወደ ከፈቀዳችሁ ቲፒኤል ለፈስ አስገቡኝ ቲፕ ለፋባል ይሁን አልኩ ማይ ሞስከራ ና እንግዲህ እምቢ ካልካል እናጠናለን ጥሩ እናጠናሃለን እናጠናሃለን እሺ አጥኑ በዚህ ተላየ አንድ ወር ከመናምን ተቆየ ለህ ጥቅምት ውስጥ ነው አንድ ወር ተቆየና እንደገና ተጠራው አሁን ሎኬት ማረግን ችግር የለም ወይ በቤቴ አድራሻው ታውቃለህ አዎ ቤት እንዳለው ያቃሉ ታደሰ ያለ ጓደኛዬ እና ተጠራሁ እልኩኝ እንግዲህ ምንም አይነት ፓርቲ ውስጥ እንደማልገባ እንት ብያቸዋለሁ ያ እና እንትን ተቀበለናል አቋምን ተቀበለናል ስራ ብቻ ነው ምሳል እሺ አዎ ስራ ብቻ ሰራለሁ እንግዲህ ለምድን እንጥመጠቀም ፈልጋለ እንዴ ነው ብዙ ነገር ተባለና ስራ ተጀምራለ ከነገ ጀምሮ እሺ ጥሩ ለድርጅት ይጻፍና ዝውውር ችግር የለም እሱ ችግር የለው ያለ እኮ ምንም ነገር እኮ ስርዓት ያዘ ነገር እኮ የለም ከመንገላ አስሮ መሾም ነው ከምንዲዲዲ ይሄ ሰው ይመቸናል ችግር አለበት ከደርግ ጋር የሚባል ሰው ብቻ መሆን አለበት አላ እንት ተባለ ጀመርኩ ቢሮ ተሰጠኝ እንት ተባለ መኪናው ሰል ተባልኩ መኪናው ከያ ደሞ ያለ በጣም እንት ብሎ ብዙ መኪና የነበረው እነሱ መኪና አንዳንዱ ጤፍ በቅሎበታል አንዳንዱ ባቄላ በቅሎበታል አንዳንዱ ብሎ እነዚህ ትንንሽ መኪናዎች በተለይ ብዙ ችግር ነበረው ለመናገርና እነሱ ማጥላትና እንዲሰሩ ማድረግ ለምን አዲስ መኪና መግዛት በጀትም የለው ምንም የለው ሚኒስትሮች ምክር ቤት እዛ እሺ አልኩና እነዛን ሁሉ አንድ ቴክኒሻን ከመብራት ኃይል አስፈቅጄ አመጣን ባንድ ወር ጊዜ እነዚህ መኪኖች እንዲንቀሳቀሱ አደረግን ደስ የሚል ነገር አገኙት ሆኖ አገኙት እንግዲህ ቀጠልኩኝ እንግዲህ ያደረ ነገር ነው ማይ ፍሬም ኦፍ ማይንድ ያሰ ዝንባሌ ምን የነበረው ስራ መስራትና እንትን ማለት ነው ሌላ አለ አይደለም ገሌ እንዲህ ምን ይባል ነገር አለ እንትን የለኝም እና ከተምራት ጋራ መግባባት እየጠፋ መጣ በጎን ደግሞ እንትኖችም አሉ ሁሉም በእያንቱ በቃ አዲስ አበባን አይቶ በቃ ይሄን ብዙ የሚመኙት ነገር አላቸው ልበል አይደለም እና ይሄ አለ ከዛ ጋር የሚመች አይደለም ይሄ ለምን ያኮ የኢትዮጵያ ፖለቲካ የሚካሄድበት ላቦራቶሪ ነው የፖለቲካ ኢትዮጵያ ፖለቲካ ላቦራቶሪ ቤትም እንትኑ ማለቴ ነው ጠቅላይ ሚኒስትሩ ጽሕፈት ቤት እና እኔ ደግሞ እዛ ወደዛ ኢሌቬት ማድረጉን ነው ማሳደጉ አዎ ከልቤም ጋር የሚመጣጠን እሱ ነው ከልምዴም ከምንም ጋር ምክንያቱም መብራት ላይ ብዙ ነገር ተምራለሁ ከሆነ ተሰማ አባደራጅ ሲሆን ለመናገር ስራ ማደራጀት እኔ አይ ነው ወት አይ ኒው ከሳቸው ጋር እንትን ያልኩት እና ቀስ ያለ አለመግባባት የማይሰሩ የማይባሉ ትዕዛዞች መስጠት ነው እኔ አይመቸኝም እውነት ለመናገር ልናገረው ጧት ጧት ይጠራኝና አቶ ታምራት አንድ አምስት ሰው ምናምን እነዚህ እሰራቸው እሱ አስተዳደርና ፋይናንስን ኃላፊ ነው አዎ በምን ኃላፊነት ምደባው እንደሚባል እንጂ ማሰሪ እኮ ነገር የለም ሁሉም ቦታ ላይ ና ማሰሪው ነገር የሚያዝ የሚጨበጥ ነገር እኮ ገና መሬት አልያዘማ ነገሩ ሽግግር እኮ ነገሩ እንዲህ ነው መሆን ያለበት ለምሳሌ አዋጅ 6468 የሚባል አለ የሰራተኛ አዋጅ ያ ነው የሚገዛን ይብያልኩኝ ለማሰርም ለማዘዋወርም ለመፍታትም ለምንም ጥሮታ ለማባረርም ለማውጣትም ያ ነው እንትን የሚለውና ተወሱ ነው እኮ ሽግግር ጊዜ ነው ውስጤ
انت المعرض جمرة ما تقل جمرة جل شالا وده ما ترشى أسرامات أسرور بتشاكون إسرائيل أنا قلتها تان تين مانس السوم يمكرا ورنات من نبى بطلع يمكرا شو تشوف وستورات يمكرا ورات من برا مقبابات ما يشارب باتشيو رجع عنده من دنا شو جروب له السؤال له يو كاتنا يلم دماغ مانس يلم دماغ آه لم دنا مريت لا يلا ولم دنا يو كدمو لما قبل فقنا يلا ونملا قلنا نبى أنا ساس سوى تمن لشيء لكاس تامرات راسو ديرو تسألون نبى كايلا كايلو شو مانس كبارتو من دون تلتارة الله يعني إهدين نبرة مبالا تامرات إهدين مارينو نكرجن إهدين ببن درجانو ميتايو إهدين أهله من ببن درجانو ميتايو هلا جونيور برادرس ناچاي لندي أرلا مندي تلازي جونيور برادرس سينيور برادر ميلاتشون the big brother ميلون ما كمل على باتشنا يا مقتن دل بتقولون أنا برة بتي ميجر معي نا يه frustration ماسف جاجا يون عال إنن زانتني ميلاني يميل نقرنا نبرا انت في ليله لا من نساو نغير ان دي 1983 توحات هاديك هاجر كتقطاطر بوالا بزو نغروش اديس يهونو بتال اندغنا دمو يي بوليتيكا غار وين دمو ابرو يقومارلو يالاتشو اند اونك غا ابرو يمسرات يشكغر منغسو ني ممسرات نغير نبرا 1984 مجرشا لاي دمو كاونغم غا سايغبابو يملايتو نغير متا بزي غزي وست انغدي አመለካከታቸው ምንም ይሁን ምንም ኢትዮጵያውያን የሆኑ ሰዎች በዛ ባገልግሎት ላይ ያሉትን ስም ይመስጣት ማይመቻቸው ሰው ሆነ ይሁንክ ነው ይሄ ነፍጠኛ ነው ይሄ እንደዚህ ነው የሚል የመፈረጅ ስራ የተጀመረው 85 እና 84 መጨረሻ ላይ የሚነገር ጸምጬ ነበር እርሱ ይሄንን ፈተና እንዴት አለፉት እንግዲህ ነው ለምናገ የሚታይን ስራ ነው ማቀሙ ኢንቨስት አርጌ ይሄን ስራት ቻል ያለ ስራት የማረግ ነገር ነበርኝ አንድ ቀን ስራ ወይ 8 ሰዓት ላይ ወጣለሁ ከቢሮ 8 ሰዓት ላይ ወጣ ማን ነው የሚገባው ለንጮለታ ከውጪ ይገባል መኪና አቆ መኪና አቆ ወረደ ወረድኩ ተሳሳምን እናል ብላ ተዋወቀላችሁ አዎ አላ በጣም በኋላ እሱ ገባ እኔ ለምሳ ሄድኩኝ በማግስቱ ነሱን ማራው ሞታ ሰገል ይባላል የታምራት ልጅ ጻፊ ከጠቅላይ ሚኒስትሩ ጽፈት ቤት ብሎ ነው የሚፈርመው የጽፈት ቤት ኃላፊ እንደማለት ጽፈት ቤት ኃላፊ ነው እና አተከበራለ ቢሮ የመጣና አቤት አልኩ ደ ትራንክና ልኩ ከከሌንጮ ጋር ስትሳሳማየኒ ለካ ወዳጆች ናችሁ እናንተ ያለ በጣም አልኩት አውስጤ እንትና አላ በጣም ወዳጅ ነን ታላ ምን ከፋ አልኩት ምን ከፋ አይ እንደው ለማንኛቸውም ብዬ ነው ተጠረጣሪያን እና ተናሃለን ለተባለው ጥያቄ እንት አባባል አንዷ ተቃዋሚ ልትሆን ነው እንግዲህ ሰዎች አሹም ያለው ገለገለ ብዬ ባልልም ማለት ነው በሚኒስትር ደረጃም በኮሚሽነር ደረጃም አቅርብ ያሹም ያለው ቅርብ ሲባል ለምሳሌ ከዚህ ሙያ ከዚህ ተዋጾ እንግዲህ ተዋጾ በጣም ኮመን ነበር ብዬ ነው እኔ እዛ ውስጥ ምሳልገባ ስራ ሊሰራ ይችላል ተብሎ የሚባል ሰው ፈልግ እና አቅርብ ሲባል ፈልገው ይሄው ደለ የሚባል ሰው ልጅ ያለላችሁላችኋለሁ በማግስቱ ሾው ማለት ያ ሰው ያ ሜሪት ነው ስለ ሜሪት ማንት ነው ማረገው and very successful ነው ለማናገር እና ሰዎች ጠለቅ ያለ እውቀት በጉዳዮቹ ላይ ማለት ያለ የነበራቸው ሰዎች ናቸው እና ይሄንንም ይሄ ሰው እንደዚህ ያለ ሰዎችን እንትም ብሎ የሚያመጣው ለካ በደም አላስተማሩኝም እኮ ካድሬነቱ ነው አልተባርኩም እኮ ካድሬነቱ you see አላማን ግብን ምን አልሰጡኝም እኔ አሁን እውቀቴን ብቻ ለመሸጥ ነው ያተቀመጥኩት ብያለሁ ቅድም እነሱ በተቀበሉልኝ ኮሄንን ነው አይደለም እንዴ ስለዚህ አንድ የሥራው እንትን ጎደለ ምናምን ሲባል ለዚህ አጣይቄ ምን ብዬ ይሄው ምላጭ ነው እንጂ ምላጭው የብሔረሰቡን የፖለቲካ ዝንባሌ እንዲህ የማይል ጉዳይ አለበረ አም ኮንፊደንት ኢትዮጵያን ማገልገል ይችላል ብለው ነው ኖሚኔት ሜሪት ሜሪት አው ይሄ ነበር ግን እነዚህ የትርጉም ብዛቱ because ለመሰለሽ ሰራተኛ ትልቅ ርካታ አገኘ የሚኒስትሩ ምክብ የሰራተኛ ማለት ነው ያልጠበቁት ነገር ነው የሆነው እነሱ ወያኔ ሲመጣ በቃ ዛሬ ይፈጀናል ያባርና ምናምን ነበር አረጋጋው ተረጋጋ ምን ተባለ ኢንፋክት ባንድ ጊዜ የሰራተኛው እንትን ሹመትና ምን ሁሉ አንድ ጊዜ ተደረገላቸው እና በድፍረት እናገራ በኩራት እናገራ ተደርጎ በማይታወቅ ሁኔታ ባንድ ጊዜ ብቻ አንድ ኮሚቴ አቋቁመ ተፈቅዶልኝ ነው
أتو تامرات فقدولي نم مهون من البربة بني كم ريت نسجل اللهم همسة أراسو وجهن أشو ما شون بتشال اللهم ما شون تريني جيت كفل على في وانك في على في نزيم بارو بزاب منسو structure مسرات exactly إن تلك أسواق فترة تلك فكر فترة بهذوزن ما أسنو يميلوا سوي دم وعلو من ليهون يلي درسوا من لي دل يميلوا إنه كادري وجهن نزيا كوابي منهم نعكر سؤال وراشوا بمنستر ما أرد دمو زميم كفلا تشوا شيء أمس وتوش نبرياء نيميل سويلو شيء ما أتوك بره شيء أمس وما مردي بقالي إقالي ديني بالالله أوكي تزاد وهي كبالالله أوكي جن الناس وهم ما درجين جن كوكت يزب فكرنا يما أطراب نعكر النزير بنيجاتيف نجية ثمرة كتوت بوزيتيف على يوتيوب يبرلت يزوا أشون دم يبغوت ولا على سو على يوتيوب ما رزلو يه نبر مالك مثلا شالاتو تامرات عن تراني لا انغدي يي مثلا شوان نغير تناغرني نا انيم تناغركو مثلا كورونا ساو تاريخ نو ميقمت نو نا الفوال كتشوموت سبوت ماكل عند سو تارقني تارقني بداسا تارقني بداسا يبالا تارك المدرسة وانك في العلاج هونال بتعم تليك أنت لك هذا هلا كوم مبرع على فيلم ولما سمي نسر من تلميذه وردا نسر معرق لي هونلو معنا سوي كام سعرات تمارنو هذا تام راس راجينا هذا كبر عليه النزيم بالله في يوم كاتين سو مبلو نجى بطل شو متو شعر لينال ماجين ي ي يبردو خالد ميشل سبتان سنة وتم ما يلو منه ما رجع له انديت سارجيه نغت تشيلو تاع من لك مشتي ولا ممكن يا تاعو من نبر يا تو تامرا بكا بكا تاك بداسا نوا من او اورمو سلوونو نا تاكري بدا تاكري بدا ولا اتو تامرا منو سو المكر بيت معناتكو ملاو يا ايتوبيا حزب يمليونوج عين زي لا يالو إيم بالنادر إما مت أن ترجم جن أيتها الوعي أم لك عقدين أيتها لا إنه هي النجس ياو يلا مدام تزادي تزادنو تزادنا عليه أتتامر إنتي على تزادي كوب ده هزبوكو إيم بيت يلي جوتش بيت لنا الأركوت نو يس أنا بيت لنا الأركوت يس أنا بيت عربوت عربوت النبالة إنني يس أنا ركني عليه أنت يس أنا قال لكم أسرارون إنسان يارغو بنال يجيب أز بزينو ميارغو تاغن ياتا لالي كيف بدا لمن المالان بواتا لقو لاولا قوة إنه كو زاري ودو حالة تملشي ساسبو تباكو تارتو بالا سربيتو سلوت بلو عالمالتو زاري درس إنه إدن كنال واتاو والكو مساماريركو ويجي أسرا عن ساعتا كلاي جيغا جوت بالالي صحفي يارك كسرني متى؟ أنتو كبرت أنتو كبرت. بوستايز علىت. إن زي سويت أيهونوهم. زي ما كنت ميجب بس على البرك ماند. إيه. لكن بلاو حالا جم. أنا كتير. راسة شو؟ دم برا راسة. نعم. عندك مزمرة كلنا. علىت بيروي. متى كنا يجين. دهونا يان كان مملكنا زاري مملكنا. ترى بيزاسين دي ولي كي إخزابير نامس عنكو. إما نيو أنا برا نقلنا هون. تلاين يا سكوت مجانا عند بيجو أمس وتوارات نبرة سونا ج أرات كيلو عند بنزين ما دال لا لا بنزين ما دال لا دال زيت من عامين كذا نبرة من سوت بكربيت من جزا زاق أمي نسويه ولا بعلى بيتو ما نقول يا قوات المكيا كل سنة قلنا مبالس أسرات مب نو أشالو مبال شوفيري ما تال نسون ساتو نا قال أسبار لا من السؤال عين قد المكان يا القوات يساتو عند مكينا قوما نبرة زا شي مشت اميل على يتي ماكينه انديت مالكو اجو يغزو بقى غزو على سنت نعملوت 14000 بر قالني اشاركو غباونا كباله بيتي غير تمكاكركو اندزي اندزي هنا والله وطالت اغزابير يمسكن على اغزابير يمسكن هلكون بماغتو 14000 بر وصلكو كزا ماكينه يوطاو كزا تغير انت بالي ناتو تامرات متاثروا ليلوچم متاثروا بزين توس يالو ميموتو موتو مالو جابر ماشي راسو غزي لا علتنا الله لهول من مكنيات تغينتو لو دمو دزا قدم انكاكتنوال جن
እንዴ ያሳስሩት መሰረታዊ ነገር ቨሪ ጉድ ጥሩ ነው በጣም እሱም ቲያትር ተሰርቶብኛል የተሰራብኝ ቲያትር ምንድነው የቲፒኤልኤፍ ምስረታ በዓል ይከበራል እዛ እንሄዳለን ስለዚህ አንተ እዚህ ትወክለናለህ ተባልኩና ያልሄደ ሰው የለም እኔ ቀር ታምራት እዛ ነው ሁሉ እዛ ነው ሁሉ እዛ ነው በየቦታው ሄዷል አዎ እኔ እኮ ያልተነገረልኝ ጠቅላይ ሚኒስትሮኛል እኮ አሁንም እንግዲህ እሺ ጥሩ ይመጣና አንድ ካድሬ አንድ ሰው ከዱባይ ለታጋዮች የተላከ ሁለት ሻንጣ ልብስ እንደዚህ እንደዚህ አለ እሱን ቦሌ ማነው ቦሌ ጉምሩክ አለቅልን አለ እድሜልካቸው እንትን ሲሉ ሲታገው የነበሩ ልጆች ናቸው ለእነሱ ነው ስለዚህ ከጠቅላይ ሚኒስትር ደብዳቤ ይምጣልን ብሎ አሉ ጽበቤ ደብዳቤ ይምጣልን ብሎ አሉ እናንተን ማንነታችሁን የሚገልጽ ደብዳቤ ከመጣል እንለቅላቸዋለን አሉ ስለዚህ ደብዳቤ ጻፍልን አይ እኔ ደብዳቤ የመጻፍ ጉምሩክ የማዘዝ ስልጣን የለኝም አንድ ግን መምከር ምክር መጠየቅ እችላለሁ ይኸው ምንድን ነው ለገንዘብ ሚኒስቴር ጉዳዩ የሚመለከተው ስለሆነ ለገንዘብ ሚኒስቴር በእናንተ አሰራር የሚፈቀድ ከሆነ እንዲህ እንዲህ አይነት ታጋዮች እንትን አለና እርምጃ ውሰዱላቸው ተባበሯቸው ትብብር አድርጉላቸው አልኩኝ አሁን ያ ደብዳቤ ለማን ነው ለገንዘብ ሚኒስቴር ማን ነው ያገኘ አለማየሁ ጣባ የሚባል ሚኒስትር ገንዘብ ሚኒስትር ነበር እሱ አላስ ደወለልኝ ከቤ ምንድነው ደብዳቤ የምታዘን አላዘዝኩም አለማየሁ ምን ነው እኔ በአሰራራችሁ የሚፈቀድ ከሆነ ተባበሯቸው ነው ያልኳቸው ካልሆነ የሚያስገዳችሁ ነገር የለም ኦኬ እንግዳው በእኛ አሰራር አይፈቀድም በሚወጡት ይፈጡታል እሱ አለማየሁ which was good እነዚህ ውስጥ ያቺ ደብዳቤ ግን እኔን ልክ እንዴት ነው ተጠቃሚ እንደሆንኩ የማይገባውን እንትን ከስልጣኑ አሁን እንግዲህ የማይገባውን ስልጣን ተጠቃሚ ለተብዬ ነው በነገራችን ላይ እንጂ ሙስና ነው ምናምን አይደለም እኮ ክሱ የተመሰረተው ማ ከአቅሙ በላይ አዘዘ ነው ስልጣን ለቀው ነው እዛው ያሉ ነው ግን ይሄ ነገር የተነሳው ከወጣ በኋላ ነው እንጂ ወጥቼ በሁለተኛው አመት ላይ ነው ከሁለት አመት በኋላ ያን ጊዜ እኔ አሙዲያሲን አቋቁም ያለው ሙዲያሲን አቋቁሜ ማልሰራው ስራ የለም ብሔራዊ ቲያትር ትልቅ ስብሰባ ተደረገ ተናጋሪዎች አቶ ተሾመ ገብረ ማርያም እሳት የላሰው በድሩ አደም እሳት የላሰው የፓርላማ አባል ብራኔ መዋ ጎበዝ ልጅ ጎበዝ ሰው ልጅ ብዬ የምለው በወጣትነት ስለማቀው ነው በጣም ጎበዝ አራተኛ ፕሮፌሰር ብራኑ ነጋ እና እነዚህ ቀረቡና አሁን ምን እነሱ በቀረቡ ጊዜ ለእንትን ሲቀርቡ ያልመጣ አምባሳደር የአሜሪካን አምባሳደር ነበር የካናዳ አምባሳደር ነበር የኔዘርላንድስ አምባሳደር ነበር አራት አምስት አምባሳደር ለነሱ ሁሉ አስተርጓሚ አስቀምጬላቸዋለሁ ኢሳት ለልደለ እንግዲህ ከተናጋሪዎቹ መሐከል እንግዲህ ሰዎቹ ፔፐራቸው ጽሑፋቸው ካቀረቡ በኋላ ምጥያቄና መልስ እንትን ነው እኔ ነኝ ሞዴሬት የማረገው አሉ ስዬ አብርሃም እንዲያርጉ ማለትስ እንዲያርጉ የባልጣ ሲመጠራ ጀምር እባካችሁ ለእግዚአብሔር ለዚህ አልጠራኋችሁም እኔ ይሄን አይደለም ውይይቱን እናድርገው አገር ላይ ያደረሰ ያለው እንትን ካለ ምንድን ነው ነው ካለለ ደግሞ ወደፊት መምጣት ስለሚችል እንከላከል የሚል ነው ምንድን ስዬ እንዲያርጎ ምንድን ነው አራት ምንድን ነው ቅሽር ቡና አራት መኪና የኦነግ ብሎ ወርሶ ጅቡቲ ላይ ጨረታ ሸጦ የሸጠበትን ገንዘብ የመን በዶላር አስቀምጧል ይሄንን ያረጋግጣል ይሄ ሰውዬ እንትና ደራጅቶ ስማችን ትያለ ጋር ማም የሚል ነገር ነው እንግዲህ ነገር ግን እናቶ ሲዬ ያን ጊዜ ራሳቸው ካተመለስ ጋር አለመግባባት ተፈጥሮ ስለነበረ አንድ 24 ሰዎች እንዲወገዱ ከመስመሩ የሚባል እንትን ሲሉ ከነዛውዝ የከበደ ቀጀላ ማለት ነገር ይፈልጋላ እሺ አሁን መጨረሻ ላይ ሌሎቹም በሚለቋቸው ሁሉ ፊልተር አድርገው ለቀው ምን ምለውን ብለው ወገን አለው አለ ወገን የለኝ አምስት ሰዎች ብቻ ቀረን አምስት ሰዎች ሲቀሩ አራቱ ሰዎች እነት ነው የምናገረው ዳኞቹ የሆነው ነገር አድርገው ይፈታሉ ይለቀቃሉ እኔ አልሰጥም አልኩኝ ተጠየቅኩኝ አምስት ሺህ ብር ነበር የተጠየቅኩት ሞኝነት ነው
ጅልነት ነው ምንድን ነው ዛሬ ድረስ ወደ ኋላ በየታስፈው ማለት ነው ሁለት አመቴን ጨርሼ ሲወጣ እኔ ታስሬ ከስድስት ወር በኋላ አልማዝ መኮ የምትባል የህዝብ ተወካዮች አፈ ጉባኤ ምክር ቤት አፈ ጉባኤ ሚኒስትሮች በሙሉ ሰብስባ ቢሾፍቱ ወስዳ በእስከ አንድ ሳምንት ድረስ ተነጋግሮ የጸረ ሙስና ኮሚሽን ተቋቁሞ ከተባለ በጋዜጣ ነበርኩት እስር ቤት ሆኜ ሲወጣ ከሁለት አመት በኋላ ሲወጣ አንድም ነገር አልተደረገም ስለዚህ ምን ማድረግ አለብን ሙስና እንግዳው እኔ በመላ ኢትዮጵያ ማደራጀት አለብን ብዬ ወጣሁ ፕሮግራም አደረግኩኝ ከአንድ ድርጅት ገንዘብ አገኘሁ በሙሉ ከመቀሌ ጀምሬ እንዲህ ነው ዘወርኩት የድሮና ዘንድሮ ፕሮግራም ተከታታዮቻችን እንግዲህ ዛሬም ፕሮግራማችን አልተገባደደም ውይይታችን ሰፊ ነው ጭውታችን ብዙ የሚያሰይደነውና ሳምንት እንዲሁ ቀጠሮ ሰተናችሁ ዛሬ ለነሰናበታችሁ ወደናል መልካሙን ሁሉ ለዚህኛውም ሳምንት ተመኘንላችሁ መልካም ጊዜ Thank you.